ሰላም ጤና ይስጥልን ውድ አንዳፍታ ቤተሰቦች እንደምናላችሁ የየካቲት 8 2013 ዓ.ም ተምረት የለተሰኞም ልዩ መረጃችንን ይዘንላችሁ ቀርበናል በመረጃችን በኢትዮጵያ በሚደረገው ቀጣዩ ምርጫ ሊያሸንፉ ይችላሉ የተባሉ 7 ፓርቲዎች ይፋ ሆነዋል ታሪካዊ ነው የተባለለት የዘንድሮ ምርጫ እንደባለፉት ምርጫዎች እንደማይሆን በርካቶች ይናገራሉ ከመንግስት ጋር በተለያየ መንገድ አምባጓሮ ውስጥ የገቡ የፖለቲካ ፓርቲዎች ሊያሸንፉ ይችላሉ ከተባሉት ውስጥ የተካተቱ ሲሆን በመርጫው ከሚሳተፉ 52 ፓርቲዎች ያሸንፋሉ የተባሉት ፓርቲዎች የትኞቹ ሆኖም የተመረጡበትን መስፈርት ጭምር በመረጃችን አካተናል አብራችሁን ቆዩም በመርጫው ያሸንፋሉ ተብለው የሚጠበቁ 7 ፓርቲዎች ይፋው ነው ኢትዮጵያም በታሪኳ ካደረገቻቸው ምርጫዎች ያውኑም የተለየ እንደሆነ ይነገራል ለውጡ ከመጣ በኋላ በሚዲያና በፖለቲካ እንቅስቃሴዎች 100% ባይሆንም የተሻለ ነገር ታይቷል በግንቦት ወር መጨረሻና በሰኔ ወር መጀመሪያ ከትግራይ ክልል ውጪ በመላው ኢትዮጵያ ለመካሄድ በታቀደው 6ኛው ሀገራዊ ምርጫ 52 የፖለቲካ ፓርቲዎች እንደሚሳተፉ ይጠበቃል ካሁን እየታያለው ሰጣገባና ፉክክር ምርጫውን በጉጉት ይጣበቅ ያረገው ይገኛል ቢቢሲም የተለያየም የፖለቲካ ፓርቲዎችን የኋላ ታሪክ የመሪዎችን ተጽኖ ፈጣሪነትና አሁናዊ የፖለቲካ እንቅስቃሴዎችን መነሻ በማድረግ በፌደራሉና በክልሎች እንዲሁም በከተማ መስተዳደር ምክር ቤቶች ድምጽ የማግኘት እድል ሊኖራቸው እንደሚችል የሚገመቱም የፖለቲካ ፓርቲዎችን እንደሚከተለው ዘርዝሯል አንደኛም የአማራ ብሔራዊ ንቅናቄ አብን እንደ ቢቢሲ ዘገባ አብን ረጅም የፖለቲካ የትግል ታሪክ ባይኖረውም በወቅቱም የኢትዮጵያ ፖለቲካ መድረክ ውስጥ ተጽዕኖ ቀላል የሚባል አይደለም በብሔር ተኮር የፖለቲካ እንቅስቃሴም የአማራን ብሔርተኝነትን በመወከል የሚንቀሳቀሱ አብን የተመሰረተው 2010 ዓ.ም ተመረተ እንደሆነ ይጠቀሳል ንቅናቄው ዋነኛ ዓላማው የአማራን ህዝብ ጥቅምና መብትን ማስከበር ነው የሚል ሲሆን ከመስረታው በኋላ ባሉት 3 ዓመታት ጎልቶ መምጣት ችሏል ፓርቲውም በአማራ ክልል ወጣቱ ዘንድ ተቀባይነት እንዳለው ይታመናል በክልሉ በርካታ ስፍራዎችም ቢሮዎችን ከፍቶ እየተንቀሳቀሰ እንደሆነ የቢቢሲ ዘገባ ያመለክታል ከአምስት ወራት በኋላ በሚካሄደው ምርጫ ጠንካራም ተፎካካሪ ሆኖ ከሚቀርቡ ፓርቲዎች መካከል አብን አንዱ እንደሚሆን ይጠበቃል በቅርቡም ከአዲስ ዘመን ጋዜጣ ጋር ቆይታ የነበራቸው የንቅናቄው ሊቀመንበር አቶ በለጠ ሞላ ለምርጫው ሰፊ ቅድመ ዝግጅት በማድረግ ላይ መሆናቸውን ገልጸዋል በህዝብ ለመዳኘትና ውጤቱን በጸጋ ለመቀበል ዝግጁ ስለመሆናቸው ተናግሯል ብሏል አብን ከአማራ ክልል ውጪ የአማራ ተወላጆች በብዛት በሚኖሩባቸው በተለያዩ የኢትዮጵያ ክልሎች ጽፈት ቤቶችን እያደራጀ ሲሆን ይህም በመርጫው ጠንካራ ተፎካካሪ ሊያደርገው እንደሚችል ይታመናል ሲል ገልጿል ሁለተኛም ባልደራስ ለኡነተኛ ዲሞክራሲ ባልደራስ በቀድሞ ጉምቱ ጋዜጠኛና የመብት ተሟጋች በዛሬውም ፖለቲከኛም አቶ እስክንድር ነገ የሚመራ ፓርቲ ሲሆን አቶ እስክንድር በኢትዮጵያም ነጻ ፕሬስና ፖለቲካ ውስጥ ጉልህ ተሳትፎ እንዳለው ይታወቃል ባልደራስ የአዲስ አበባን ጥቅም ለማስከበር ያስጀመረው እንቅስቃሴ ሲሆን እንቅስቃሴው አድጎ አዲስ አበባን መሰረት በማድረግ ወደ ፖለቲካ ፓርቲነት እንዳደገም ዘገባው ይገልጻል የአርቲስት አጫሉ ሁንዴሳ እንግዲህ ያተከተለው ከተፈጠረው ሁከት ጋር በተያያዘ መሪው አቶ እስክንድር የታሰረ በባልደራስ በከተማ አስተዳደሩ ይሰራሉ ያላቸውን ህገወጥ ተግባራት እንደሚታገል ሲገልጽ መቆየቱን አመልክቷል ባልደራስ በተለያዩ ወቅቶች የሚጠራቸው ጋዜጣዊ መግለጫዎችና ሰልፎች ግልጽ ባልሆኑ ምክንያቶች የተሰረዙበት ሲሆን ፓርቲው በአዲስ አበባ በአጭር ጊዜ ውስጥ በፈጠረው ተጽዕኖና አቶ እስክንድር በፖለቲካ ውስጥ ባለው የገዘፈ ስም ምክንያት ባልደራስ በመጪው ምርጫ አዲስ አበባ ላይ ጠንካራ ተፎካካሪ ሊሆን እንደሚችል ይገመታል ብሏል ሶስተኛም የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማም በመርጫ 97 ተሳትፏቸው የታወቁም ኦክ ፖለቲከኞችን ያቀፈ ነው ብሏል የቢቢሲ ዘገባም በመላው ሀገሪቱ ሊባል በሚያስችል መልኩ ከ400 በላይ የምርጫ ወረዳ ጽፈት ቤቶችን ከፍቷል ከብሔር ፖለቲካ በተለየም ዜግነትን መሰረት ያደረገም ፖለቲካን እንደሚያራምድ የሚገልጸው ፓርቲውም በኢትዮጵያም ማህበራዊ ፍትህን ማረጋገጥ ቀዳሚ ግቤ ነው ይላል ብሏል ፓርቲው ከሌሎች ተቋሚ ፓርቲዎች በተለየ መልኩ በሀገሪቱ ፖለቲካ ኢኮኖሚ ማህበራዊና የውጭ ግንኙነት ጉዳዮች ላይ የሚያተኩሩም 40 የፖሊሲ ሰነዶችን እንዳዘጋጀም ገልጿል ከወራት በፊት በአዲስ አበባ ህገወጥ ነው ያለውን የመሬትና የጋራ መኖሪያ ቤቶች ወረራ በተመለከተ ያወጣው የጥናት ሪፖርት የበርካቶች መነጋገሪያው ነው እንደነበር ጠቅሶ በ97ቱ ምርጫ ተጽዕኖ ፈጣሪ ከነበሩ ፖለቲከኞች መካከል ፕሮፌሰር ብርሃኑ ነጋም አቶ አንዱዓለም አራጌን በመሪነት መያዙም በቀጣዩ ምርጫ ተገማች ያደርጓል ብሏል ከጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን መምጣት ቀደም ብሎ የጎላም የፖለቲካ እንቅስቃሴ ነበረውን
ሰማያዊ ፓርቲ ሲመሩ የነበሩት አቶ የሽዋስ አሰፋን ሊቀመንበር ያደረገው ዜማም ስድስት ፓርቲዎች ከስሞም የመሰረቱት ነው ብሏል። ከነዚህ ውስጥ ነፍጣን ገቦ ሲታገል የነበረው አርበኞች ግንቦት 7 ተጠቃሽ ነው ያለው ዘገባው የድርጅት በውጭና በአገር ውስጥ ቀላል የማይባል ደጋፊዎች እንዳሉት ይገለጻል። ታዲያም የዚህ ሁሉ ድምር ኢዜማን በመርጫ 2013 ለውጤት ከመጠበቁ ፓርቲዎች አንዱ አድርጎታል በማለት ቢቢሲም ከሰባቱ ፓርቲዎች ውስጥ አስገብቶታል። አራተኛም የኦጋዴን ብሔራዊ ነጻነት ግንባር ኦብነግም ኦብነግ በፖለቲካ እንቅስቃሴ ውስጥ ረጅም እድሜ ያስቆጠረም ድርጅት ነው የሚለው የቢቢሲ ዘገባም ከ37 አመታት በፊት የተመሰረተው ኦብነግ መሰረቱን በሶማሌ ክልል አድርጎ ከ1986 እስከ 2010 ዓ.ም ምረት በትልቅ ትግል ቆይቷል ብሏል። የኦጋዴን ብሔራዊ ነጻነት ግንባር ከ1983 እስከ 87 የነበረው የሽግግር መንግስት አካል እንደነበረም ዘገባው አስተውሷል። በ1984 በተከናወነው የአከባቢ ምርጫም 87% የሚሆነውን ድምጽ በማሸነፍም የሶማሌ ክልልን ለሁለት አመታት አስተዳድሯል። ሆኖም በኦብነግና ማከለይ መንግስቱ መካከል የተፈጠረው ግራኔም ግንባሩን ወደ ትጥቅ ትግል እንዲገባም አድርጎታል ብሏል። በዚህም በህዝብ ተወካዮች ምክር ቤት አሸባሪ ተብሎ ተፈርጆ የነበረ ሲሆን በ2010 የጠቅላይ ሚኒስትር አብይን ወደ ስልጣን መምጣት ተከትሎ ከሽብር መዝገብ ተሰርዞ በህጋዊ ፓርቲነት መመዝገቡን ዘገባው አንስቷል። የሶማሌ ክልል ህዝቦች ራስን በራስ ማስተዳደር መብት ማረጋገጥ ዋነኛ አላማዬ ነው የሚለው ፓርቲውም በቀጣዩ ምርጫም በሶማሌ ክልል ብርቱ ተፎካካሪ ሆኖ እንደሚጠበቅ ተክሷል። የፓርቲው አመራሮች በ2011 ወደ አገር ቤት በገቡበት ወቅት የተደረገላቸው ሞቅ ያለ አቀባበል ግንባሩን አሁንም ያለውን ተቀባይነት ብቻ ሳይሆን ለቀጣዩ ምርጫም ያለውን ተስፋም የሚያመለክት ይመስላል ብሏል። አምስተኛም የኦሮሞ ፌደራላዊ ኮንግረስ ኦፌኮም በኢትዮጵያ ፖለቲካ የረጅም ዘመን ተሳትፎ ያላቸው ፕሮፌሰር መራራ ጉዲና የሚመሩት ኦፌኮም ከዚህ ቀደም በተካሄዱ ምርጫዎች ተሳታፊ እንደነበር ዘገባው አንስቷል። ሊቀመንበሩም ፕሮፌሰር መራራም በፌደራሉም የፓርላማ አባል ሆነው በቆዩባቸው አመታት በፓርላማ ውስጥ በሚሰጧቸው አስተያየቶች በበርካቶች ዘንድ ይታወሳሉ። በተደጋጋሚ የታሰሩ ሲሆን ለመጨረሻ ጊዜም ከእስር ሲፈቱም በርካታ ደጋፊዎቻቸው አደባባይ ወጥተው ደስታቸውን እንደገለጹላቸው አስታውሶም አሁን እስር ቤት የሚገኙት ምክትል ሊቀመንበሩም አቶ በቀለ ገርባም የዳበረም የፖለቲካ ልምድ ያላቸው ናቸው ብሏል። በኦሮሚያም በተለይም በወጣቱ ዘንድ ተቀባይነት ያለው አቶ ጆዋር መሐመድም ፓርቲውን መቀላቀሉም የኦፌኮን ተጽዕኖ ከፍ እንዳደረገው ይታመናል። ፕሮፌሰር መራራም አቶ በቀለና አቶ ጆዋር ከአንድ አመት ገደማ በፊት በኦሮሚያም የተለያዩ አካባቢዎች በተጓዙበት ወቅት የተደረገላቸው አቀባበል ኦፌኮም በምርጫ 2013 ጠንካራ ተፎካካሪ ሆኖ እንደሚቀርብ ያመላክታል ብሏል። በኢትዮጵያም የምርጫ ሰዓት ልምድ ያካበቱም ጉምቱ ፖለቲከኞችን መያዙም ምንም እንኳን በስር ላይ የሚገኙ ቢኖሩም ኦፌኮን በቀጣዩ ምርጫም ለውጤት የሚጠበቅ ፓርቲ አድርጎታል ሲል ለአሸናፊነት ከሚጠበቁም ፓርቲዎች ውስጥ አካቶታል። ስድስተኛም የኦሮሞ ነጻነት ግንባር ኦነግም ከተመሰረቱም ብዙ አመታት ካስቆጠሩት የፖለቲካ ድርጅቶች መካከል አንዱም ኦነግ ነው። በበርካታም የኦሮሚያ አካባቢዎች የነጻነት አርማ ተደርጎ የሚቆጠረው ኦነግም በ1965 ዓ.ም ተመረተ እንደተመሰረተ ተጠቅሷል። ግንባሩም የ1983ቱም የሽግግር መንግስት አካል የነበረ ሲሆን ብዙም ሳይቆይ ግን አማጺ ቡድን ሆኖም ጫካ ገባ። እናም ለአመታት በትጥቅ ትግል ቆይቶ ከሶስት አመታት በፊት የጠቅላይ ሚኒስትር አብይን ወደ ስልጣን መምጣት ተከትሎ ወደ አገር ቤት ተመልሷል ብሏል። ከበርካታ አመታት የትጥቅ ትግል በኋላም ለመጀመሪያ ጊዜም በምርጫ ለመወዳደር የተዘጋጀው ፓርቲውም በስድስተኛውም ጠቅላላ ምርጫም ከፍተኛ ግምት ከሚሰጣቸው የፖለቲካ ፓርቲዎች አንዱ ነው። ፓርቲውም በውስጣዊ ችግሮችና በፓርቲ አመራሮች እስር ታጅቦ በኦሮሞ ህዝብ ዘንድ ያለውን የገዘፈ ስምና የትጥቅ ትግል ታሪክ ይዞ ምርጫውን እየተጠባበቀ ሲሆን፣ ፓርቲውም በመንግስት ይደርስብኛል በሚለው ጫናና በአመራሮቹ መካከል የተፈጠረው ቅራኔም በምርጫ ተሳትፎ ላይ ተጽዕኖ ካላደረገበት በስተቀር በኦሮሚያ ክልል ብርቱ ተፎካካሪ መሆኑን የሚቀር አይመስልም ሲል ዘገባው አመልክቷል። ሰባተኛም ብልጽግና ፓርቲ ብልጽግናም ያለፉትን አምስት ሀገራዊ ምርጫዎች አሸንፍ ያለው ያለውና ሀገሪቱን ከሁለት አስርት ዓመታት በላይ ሲያስተዳድር የቆየው የኢትዮጵያ ህዝቦች አብዮታዊ ዲሞክራሲ ግንባር ኢህአዴግ ውጤት እንደሆነ ተጠቅሷል። ብልጽግናም ከኢህአዴግ መክሰም በኋላ አንዳንድ ለውጦችን እንዳደረገ ቢነገርም ህወሓት ብቻ የተቀነሰበት የቀድሞም ኢህአዴግ ነው የሚሉም በርካቶች ሲሆኑ፣ ጠቅላይ ሚኒስትር ዶክተር አብይ አህመድ ከህወሓት ውጪም ግንባሩን ከአጋሮቹ ጋር በማዋሃድ ብልጽግና የተሰኘም አዲስ ፓርቲ ፈጥሯል ብሏል። እንደ ዘገባው ከሆነ የቀድሞውን ኢህአዴግ ሀብትና ንብረቶች ጠቅልሏል። አብዮታዊ ዲሞክራሲ ጽንሰ ሐሳብን ሽሮ መደመር በተሰኘም የፓርቲውም ፕሬዝዳንትና በሀገሪቱም ጠቅላይ ሚኒስትር ዶክተር አብይ አህመድም ተክቷል። ፓርቲውም በመላው ሀገሪቱም አለኝ ከሚለው በሚሊዮን የሚቆጠር አባላት
አንዲሁም ረጅም አመታት ያስቆጠረም ጠንካራ መዋቅር በቀጣዩ ምርጫም ተጠባቂ እንዲሆን አድርጎታል ብሏል። የፓርቲው ፕሬዝዳንት ዶክተር አብይ አህመድ አምጥቶታል የሚባለው ለውጥና በአገሪቱም የተለያዩ አካባቢዎች ያለው ድጋፍ አንዲሁም ፓርቲው በክልሎችና ከተማ መስተዳድሮች ተጽዕኖ ፈጣሪ አመራሮችን ሚያዞም በምርጫው ጠንካራ ተፎካካሪ ሆኖ እንዲቀርብ ያደርጓል ሲል ያስቀመጠው ቢቢሲ ነው። ሰናይ ጊዜ። የተለያዩ የኢትዮጵያ ዜናዎችን ትኩስ መረጃዎችን የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት ሰብስክራይብ ያድርጉን። እናመሰግናለን። አንዳፍታ ሚዲያ።